የእግዚአብሔር ኃይል ከሰዎች ላይ ደዌን ያነሳል። አብ ያልተከለው ነገር ሁሉ በኢየሱስ ስም ይነቀላል። በሚያማችሁ ቦታ ላይ በኢየሱስ ስም ብላችሁ ጫኑ። በጌታ በኢየሱስ ስም ተፈወሱ። የለም ትሉ አሁን ሰውነታችሁን ቼክ አድርጋችሁ ቶሎ ቶሎ እየሮጣችሁ ኑ ወደፊት። እስራት ተበጠሰ፣ ህመም ተበጠሰ፣ ለቀቀኝ፣ ጆሮዬን ቼክ አድርጌ ከሰውነቴ ላይ ተነሳ ምትሉ ነው። ክብር ለአምላካችን ለእግዚአብሔር። እስቲ በደንብ ልልታ፣ ጭብጨባ ክብር ይምጣለች። ስሜ ኩቤ ጫላ እባላለሁ። የመጣሁት ከላፍቶ ነው። እግዚአብሔር ያደረገልኝ ሁለት ነገር ነው። በመጀመሪያው እግዚአብሔር ያደረገልኝ እርጉዝ ነበርኩኝ። የመስሪያ ቤት ሐኪም ቤት ነበረ የምከታተለው። 9 ወር እስከሚሞላኝ ድረስ ምንም ችግር አልነበረብኝም እና የሐኪም ቤት ውሉን ጨረሰና ሌላ ሐኪም ቤት ቀየሩ። ልክ የመጀመሪያ ቀን ሲሄድ እስካሁን ምን ሆነሽ ነው? ልጅቷ እኮ የእንሽርት ውሃ ጨርሶብሻል፣ ለምንድን ነው እስካሁን የቆየሽው አለች። እዛ ስከታተል ምንም አልነበረብኝም፣ ጤነኛ ነው እያሉኝ ነበረ። እንዴት እንደዚህ ሊሆን ቻለ አልኳት። ከዛ በቃ ለማንኛውም ነገ ናይና ኦፕሬሽን ሆነሽ ትወልጃለሽ፣ ስለዚህ ልጅሽ ትጎጃለች ያለበለዛ አለችኝ። እና ውሃ ብጠጣ መስተካከል አይችልም አልኳት። እስቲ ለማንኛውም ነገ ጠጥተሽ ነይና ከተስተካከለ እናያለን አለችኝ። እኔ ያሰብኩት የጸሎት ዘይት እህቴ ጋር ነበረ፣ የዚህ ቤት ጸሎት ዘይት ማለት ነው። ከዛ ትዝ ሲለኝ ሄድኩና ውሃ ብርጭቆ ላይ አድርጌ ዘይቱን አድርጌበት ጠጣሁኝ። ከዛ በማግስቱ ቀጠሮ ነበረኝ። ቀጠሮ ይሄን ሄድኩኝ፣ አየችኝ ዶክተሯ አየችኝና በጣም ከባድ ለውጥ ነው አለችኝ። በቃ ስለዚህ ሳምንት ቀጠሮ ነይና ከተስተካከለ በዚሁ ትቀጥያለሽ፣ ካልሆ ደግሞ ሰርጀሪ ሆነሽ ትወልጃለሽ አለችኝ። እሺ ብዬ ገባው። ሳምንት ሲሄድ ውይ ዛሬ ደግሞ በጣም ወርዷል አልቋል ምናምን፣ አሁንስ ደግሜ ብጠጣ አይስተካከልም አልኳት። አይ ከአሁን ወዳስ ብጠጪም ባይጠጪም አይስተካከልም፣ ሰርጀሪ ሆነሽ መውለድ አለብሽ አለች። ከዛ በቃ አሁን እና እንዴት አረጋለሁ? በክሬዲት ነበር እና የምንጠቀመው፣ ወርጄ ልጠይቃቸው ወይስ ማታ ቀጥታ እዚህ ልምጣ አልኳት። አይ አነጋግሪያቸው፣ ዝም ብለሽ ከገባሽ ሌላም ኬዝ ሊኖር ይችላል አለችኝ። ከዛ እጄ ስጠይቃቸው ብራችሁ 35,000 ብር ነው እና ከእጅሽ ደግሞ 15 ብር መጨመር አለብሽ አለች። እንዴ በ50,000 ብር ነው እንዴ የምወልደው አልኳት። አዎ 50,000 ብር ነው ሰርጀሪ የምንሰራው አለችኝና ሄድኩኝ። በቃ አሁንም ቀጥታ እህቴ ጋር ሄድኩ። ዘይት ከቤት የለኝም፣ እህቴ ጋር ነው ያለ። ያን ዘይት አሁንም ውሃ ላይ ያረኩና ጠጣው፣ በአፌም ቀባው፣ እጄንም ቀባባውና ቀጥታ ጤና ጣቢያ ሄድኩ። ከዛ ሄድኩኝ እንደዚህ ሆኜ ነው እና እንደዚህ ኦፕሬሽን ካልሆን ሻሉኝ፣ እስቲ አስተባብሪ ነን። ስንት ወርሽ ነው ስትለኝ 9 ገብቻለሁ አልኳት። ወደ ዘብዲቱ ሪፈር ጻፉልኝ እና ዘብዲቱ ሄድኩ። እነሱም እንደ አዲስ 11 ምናምን እያረጉ ነበር። ከዛ ዶክተሩ አየኝና ምን ሆነሽ ነው? ልጅሽ እኮ ትጎዳለች፣ እስካሁን ሽርቱ ሀኮ አልቋል፣ እስካሁን ለምን ቆይ ስለኝ ምንም አልደነገጥኩም። በቃ እግዚአብሔር ይችላል። 2 ልጆች ነው ከዛ ቀድሜ የወለድኩት። እግዚአብሔር እነሱን እንደሰጠኝ በሰላም እንደገላገልከኝ ቢላም ሳይደርስብኝ የእነሱ የምጥ መርፌም ሳይደርስብኝ ገላግለኝ እያልኩ ነው የምሄደ ነበረው እና ይሄ ሐሙስ ነው። ኦፕሬሽን መሆነው ደግሞ አርብ ነበረ። ከዛ ልክ እራት በልቼ 4 ሰዓት አካባቢ ወገቤን ጀማመረኝ። እግዚአብሔር የእውነት ምጥ አድርግልኝ፣ በቃ የእነሱ ቢላ ሳይደርስብኝ የእነሱ መርፌ ሳይደርስብኝ የእውነት ምጥ አድርግልኝ እያልኩ እየጸለይኩ ነበር። ተደግፌ ነው እስከ 11 ሰዓት ቁጭ ብዬ ያደር። ከዛ ልክ 11 ሰዓት ሲሆን ጀመረኝ ትክክለኛው በቃ 12:30 ደረሰ። ልክ 1 ሰዓት ሲሆን ትክክለኛው ምጤ መጣ። እቺ በቃ አክቲቭ ናት አውጥ ምናምን ብሎ አወጡኝ። አልጋ ላይ ደርሼ 1 ሳምንት ልጅቷ ወጣች። ድጋሚ ሳምንት ስል አረ ልጅ ትንፋሽሽን ሰብስቢ ልጅቷ እኮ ወጣለች አለ። እነሱ 2ቱም ቦታ ሲሄድ ሰርጀሪ ካልሆነ አትወልጅም ልጅቷ ትጎዳለች አሉኝ። እኔ ግን ጌታ ኢየሱስ በሰላም ረዳኝ። ልጄን ማቀፍ 2 ዓመት ሞላችልኝ። እግዚአብሔርን አመስግኑልኝ። ሁለተኛው ደግሞ እንትን ነበረ። እዚህ መጀመሪያ ላይ ሲጀምረኝ ይሄ እግሬ ነበረ ድንዝዝ ያደርገኛል። ይሄ እጄኛውም ይደንዝዛል። ለሊት ስተኛው ራሱ መነሳት አልችልም። እንዲህ ባለቤቴን አንስቶ ሚያነሳኝ የነበረው በጣም ይደነዝዘኛል። 1 ሳምንት ዝም ብዬ ስራ እየሄድኩበት ነበረ፣ እንዲህ ስልም ያመኛል። ከዛ 1 ሳምንት ጨርሼ 2ኛውን ሳምንት ስጀምር መንቀሳቀስ አቃተኝ። ወደ ጎን እንዲህ ተጣምሜ መሄድ ጀመርኩ።
ከዛ በቃ ይሄ ነገር እጄ መታየት አለብኝ ብዬ አኪም ቤት አጽፌ ሄድኩ የመስራ ቤት ማለት ነው። ከዛ ሲሄድ አዩኝ እና ሲያዩኝ እዚህ ጋር ሁለቱ ወገብሽ የዲክስ መንሸራተት ያሳያል አሉኝ። እና ስለዚህ ማረግ ያለብሽ ቀበቶ አስረሽ ለስድስት ወር መከታተል አለብሽ፣ ከዛ በኋላ ደግሞ ከባድ ዕቃ ያለ ማንሳት ምናምን በቀራስሽ ማስተማም አለብሽ አሉኝ። ሆስፒታል የሆነ እመሙ ሲሰማሽ ተበጥብጦ የሚጠጣ ነገር ነበረ እና እሱን ሰጡኝ። እመሙ መድኃኒት የለውም፣ ራስሽን ካስታመምሹ ይተውሻል፣ ግን ራስሽን ካላስታመምሹ ያሰቃይሻል፣ ግን አይገልሽም ምናምን። በቃ እኔ በውስጤ ደግሞ እግዚአብሔር አለኝ አያሰቃየኝም፣ ጌታ ኢየሱስ እያለማ አልሰቃይም እያልኩ ነው። ከዛ ወጥቼ ቀበቶውንም በቃ ገዝቼ ለምስክርነት ይሆነኛል ብዬ ነው የገዛሁት። እግዚአብሔር እንደሚያድነኝ ግን እርግጠኛ ሆኜ ነበረ የሄድኩት እና ለምስክር ይሆናል፣ ይህን በሽታ ካወቅኩኝ ራሱ ለምስክርነት ይሆነኛል ብዬ ነው ሐኪም ቤት የሄድኩት እንጂ እንደሚያድነኝ አምኜ አይደለም። ከዛ ቀበቶውን ገዛሁኝ ቅዳሜ ቀን፣ ማክሰኞ ደግሞ እዚህ መጣሁኝ አስሬ ማለት ነው። ከዛ ሲጸለይ የሚያማችሁ ቦታ ላይ እጃችሁን ጫኑና ዳብሱ ምናምን ሲባል ጫንኩኝ፣ አራግፉ ሲባል አራገፍኩና ድንገት እንዲህ ጎንበስ ስል ጎንበስ ቀና ማለት አልችልም ነበር። ቀስ ብዬ ነው ቁጭ ብዬ የምነስ። ከዛ ጎንበስ ስል ምንም ነገር የለም፣ ወደ ጎንም ስል ምንም ነገር የለም። ከዛ እግዚአብሔር እንደዚህ ፈወሰ። የእግዚአብሔር ኃይል ከሰዎች ላይ ደዌን ያነሳል። አብ ያልተከለው ነገር ሁሉ በኢየሱስ ስም ይነቀላል። በሚያማችሁ ቦታ ላይ በኢየሱስ ስም ብላችሁ ጫኑ። በጌታ በኢየሱስ ስም ተፈወሱ። የለም ምትሉ አሁን ሰውነታችሁን ቼክ አድርጋችሁ ቶሎ ቶሎ እየሮጣችሁ ኑ ወደፊት፣ ኑ ወደፊት። እስራት ተበጠሰ፣ ህመም ተበጠሰ፣ ለቀቀኝ፣ ጆሮዬን ቼክ አድርጌ ከሰውነቴ ላይ ተነሳ ምትሉ ነው። ክብር ለአምላካችን ለእግዚአብሔር። እስቲ በደንብ ልልታ፣ ጭብጨባ ክብር አለች። ከ15 ቀን ነው ማመም የጀመረ። ዝቅ ዝቅ ማለት አትችይም? አዎ፣ እንደዚህ ጎንበስ ስልም ቀና ስልም ያመኝ ነበር። እስቲ አሁን ዝቅ በይ። የለም። የት ገባ? በደንብ እስቲ ፈትሽ፣ ቼክ አድርጊ። ወደ ቤት ስገባ እኔ ጌታ ኢየሱስ ከኔ ጋር አለ፣ ሁሉን የሚያደርግ የሚያድን ከኔ ጋር ያለ አልሰቃይም እያልኩ ነው ወደ ቤት የገባሁት ማለት ነው። ይሄን ያደረገልኝ ጌታ ኢየሱስ ነው። እሱን ደግሞ ለዘላለም ከፍ ይበልለዋለሁ። አመሰግናለሁ ኢየሱስን።